እባክን ላንዴም ሳይገለጽ ከልቤ ገብተሃል ሰዎችን በመብለጽ የፍቅሬን አገልግል ፈተህ ብትኖርበት መውደድ ገዝቶኛል በስምህ ማልሁበት በስምህ ማልሁበት ሕይወቴን በሙሉ እኔ ላንተ ኑሬ ብዛ ሳልፈናል ታውቀዋለ ፍቅሬ ውስጥ ያምኖብህ ኖሮ በደስታ ዘበናል እጅ ካንተ ቢያጥር እጅምሽ ሆኖሃል። ከይ ማን ነበር ስምሽ? ካሳይ። እሺ እስቲ ሌላ ደግሞ ልኑር አንተ ጋራ ልኑር ትሁን ዓለም ሙሉ ትሁን ልኑር አንተ ጋራ ልኑር ትሁን ዓለም ሙሉ ትሁን ላስብበት እንዳትለኝ አሁን እሽ በለኝ ፍቀድ ያንተ ልሁን። እሽ ከሳይ ይበቃል። አበባ አስተያየት ስጥሽ ለመጀመሪያው ዘፈን ወይም ዘፍና እንዴት እንደሆነ አባባልሽ የሆነ ዝም ብለሽ ቤት ውስጥ በቴፕ የምትዘፍኝ ነገር አለ ቤት ለቤት የምታንጎራጉሪ ነገር እንደዛ ነው ይመስለው የዘፈን አይመስለው ማለት በቃ በስነ ስርዓት ከፍተሽ አይደለም አክሽን ከፍተሽ ምዘፍ ነው ያንተ ልሁን አይነነነነ እሺ በለኝ ፍቀድ ያንተ ልሁን አየሽው አይደል ስሜት ይሰጣል አይሰጥም አይደል ግዴታ መጮህ አለብሽ መጀመሪያ መጮህ ነው መለማመድ ያለብሽ ከዛ ሪትም ከዛ ደግሞ ፒች የሚባል ነገር አለ ፒች ደግሞ በጣም ለሌሎች ተወዳዳሪዎች ምናግራቸው እንደ ስህተት ማለት ነው እንደ ከተሰጠን መንገድ ተንሸራተን ወንዝ ውስጥ እንደመግባት ነው በጣም የሚጨንቀው በጣም ይዘገናል በተለይ እኔ ድሮ አሁን ሳላቅ በመሳሳቴ ይገርመኛል በጣም ነበር እኔ አይገባኝም ሲገባሽ ግን በጣም ከባድ ነገር ደግሞ ፒች መልቀቅ ነው በጣም ይሰቀጥጣል በተለይ ደግሞ ለሚሰማው ሰው ስለዚህ እሱን ነገር በጣም ብታስተካክዪው ጥሩ ነው ዳኞቹ ናቸው እንግዲህ የሚፈርዱት እነሱ አስተያየቱን ይስጥሽ ካሳይ ይሻሻላል ብለን ተስፋ እናደርግ ለምምርት አድርጊያለሽ ከዛሬ ጀምሮ ብለን አይደለም ስለዚህ በዚህ እንሰነባበት።